ሰላም ሰላም፣ የጆ ስፖሻል ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንኳን ወደ ጆ ስፖሻል ቲዩብ በሰላም መጣችሁ። ዛሬ ለአራተኛ ዓመት የጂኦግራፊና አካባቢ ጥናት ተማሪዎች ለኤግዚት ኤግዛም የሚያዘጋጃቸውን በ2015 ዓ.ም የተሰጠውን ፈተና በሶስት ክፍል በተከታታይ ከነ ትንታኔው የማቀርብላችሁ ይሆናል። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ጀምሩ። ጓደኞቻችሁንም ሪከመንድ እንድታደርጉና የዩቲዩብ ቻናሉ እንድናሳድገው በትህትና ጠይቃችኋለሁ። አጠቃላይ ከሚያዩት ከ97% በላይ ሰብስክራይብ ሳያደርጉ ወይም ላይክ እና ኮሜንት እንዲሁም ሼር ሳያደርጉ ነው የሚያዩት። ላይክ፣ ኮሜንት እና ሰብስክራይብ ብታደርጉ የሚቀነስባችሁ ነገር የለም። ይህም ቪዲዮ ይጠቅማል ብላችሁ ካሰባችሁ ሰብስክራይብ በማድረግ ጀምሩ። እንጀምር። ክፍል አንድ which one of the following has to do more with the study of physical process of the atmosphere and a relation climate has with other disciplines? ከሚከተሉት አማራጮች መካከል ስለ ከባቢ አየር አካላዊ ወይም ፊዚካል ፕሮሰስ እንዲሁም ኬሚካል ፕሮሰስ የሚያጠናው የትኛው ነው የሚለው ኤ ደንድሮሎጂ፣ ቢ ኦሽኖግራፊ ኦር ኦሽን ጂኦግራፊ፣ ሲ ሜቴዎሮሎጂ፣ ዲ ክላይማቶሎጂ። ደንድሮሎጂ ማለት የቦታኒ ክፍል ነው ወይም የቦታኒ ብራንች ነው። ስፔሻላይዝ ያደረገው ወይም በትኩረት ሰጥቶ የሚያጠናው ደግሞ ስለ ውዲ ፕላንትስ ነው። ያ ማለት ደንድሮሎጂ ኢዝ ብራንች ኦፍ ቦታኒ ዛት ስፔሻላይዝ ኢን ካራክተራይዜሽን ኦር አይደንቲፊኬሽን ኦፍ ውዲ ፕላንትስ። ስለዚህ ስለ እጽዋት ነው ይሄኛው የሚያጠናው ማለት ነው። ልክ የፋይቶጂኦግራፊ ብራንች ኮምፖነንት እንደማለት ነው። ኦሽኖጂኦግራፊ ስለ ውቅያኖሶች የሚያጠና ነው። ስለ ኦሽን ታይደስ፣ ስለ ኦሽን ከረንት የሚያጠና ነው። ሜቴዎሮሎጂ ስለ ከባቢ አየር ፊዚካል ፕሮሰስ እና ኬሚካል ፕሮሰስ የሚያጠና ነው። ክላይማቶሎጂ ደግሞ በአንድ አካባቢ ስላለው የአየር ንብረት ሁኔታ የሚያጠና ነው። ይህ ክላይማቶሎጂ በአንድ አካባቢ ያለው የአየር ንብረት ሁኔታ ቆላ ነው፣ ደጋ ነው፣ ወይና ደጋ ነው፣ በረሃ ነው ወይስ ውርጭ ነው የሚለውን የ30 እና ከ30 ዓመት በላይ መረጃ በመሰብሰብ የሚያጠና ትምህርት ነው። ጥያቄ ቁጥር ሁለት the government that may not have sufficient resources to promote widespread and coordinated investment in all sectors and regions tends to use their resource on strategic industries and some areas advised by the theory of የአንድ ሀገር መንግስት ወይም የአንድ ሀገር አስተዳደር በሁሉም ሴክተሮች ያለውን የተፈጥሮ ሀብት አሟጦ መጠቀም ባይችል እና የሪሶርስ ወይም የሀብት ውስንነት ቢኖረው ይህን ውስን ሀብት በተወሰኑ ሴክተሮች ወይም ዘርፎች እንዲሁም በተወሰኑ ስትራቴጂክ በሆኑ ኢንዱስትሪዎች ላይ ማባከም ወይም ማፍረስ ወይም ኢንቨስት ማድረግ ምን አይነት ቲዮሪ ነው ይላል። ዲፐንደንሲ ቲዮሪ ኦፍ ዴቨሎፕመንት አይደለም፣ ኮንትሮል ቲዮሪ ኦፍ ዴቨሎፕመንት አምባላንሰር ቲዮሪ ኦፍ ዴቨሎፕመንት። ባላንሰር ቲዮሪ ኦፍ ዴቨሎፕመንት ይሄኛው ኮንትሮል ቲዮሪ ኦፍ ዴቨሎፕመንት ነው። ምክንያቱም ሪሶርሱን ኮንትሮል አድርጎ በተወሰኑ ወይም በተመረጡ ዘርፎች ላይ ኢንቨስት የማድረግ ሂደት ነው ማለት ነው። ይሄኛው ጥያቄ ከማፕ ሪዲንግ ጋር የተያዘ ነው። ጥያቄ ቁጥር ሶስት ቤዝድ ኦን ፎሎዊንግ ቤዝድ ኦን ፊገር ጊቨን ቢለው ኢች ኦፍ ኮንትሮል ፓተርንስ ጊቭ ቢለው ጎዝ ዊዝ ዋን ኦፍ ዲስክሪፕሽን ጊቨን ፍሮም ኤ ቱ ኢ። እዚህ ጋር እንደምታዩት ኮንትሮል ላይኖች ናቸው። ኮንትሮል ላይን ይላል ኢማጂነሪ ላይን ዛት ሾውዝ ፕሌስ ዊች ሃቭ ዘ ሴም ኤሌቬሽን። እንግዲህ ኮንትሮል ላይን የሀሳብ መስመሮች ናቸው። እነዚህ የሀሳብ መስመሮች በአንድ አካባቢ ወይም ተመሳሳይ ከፍታ ከባህር ጠለል በላይ ወይም በታች ያላቸውን ቦታዎች የሚያያይዙ የሀሳብ መስመሮች ናቸው። ኮንትሮል ላይን የራሳቸው የሆነ ፓተርን ወይም ስሪት አላቸው። እነዚህ ስሪት የገጸ ምድርን ምንነት ይገልጻሉ። እዚህ ጋር እንደምታያቸው ከኤ እስከ ኢ አማራጮች አሉ። ስለዚህ ጥያቄው ምንድን ነው የሚለው የትሬን ኮምፖነንት ዛት ዲተርማይንስ ዩኒፎርም ስቲፕ ስሎፕ። ዩኒፎርም ማለት በእኩል መጠን ተዳፋትነቱ ስሎፕ ተዳፋትነት ነው እየጨመረ ነገር ግን ስቲፕ የሆነው የትኛው ነው ነው። ዩኒፎርም ማለት እንግዲህ ኮንትሮል ላይኖች ስፔሳቸው በኮንትሮል ላይኖች መካከል ያለው ስፔሲንግ እኩል ዲስታንስ ከሆነ ዩኒፎርም ይባላል ማለት ነው። ነገር ግን ስቲፕ እና ጀንትል ካል ኮንትሮል ላይኖች በሁለት ኮንትሮል ላይኖች መካከል ያለው ስፔስ ሰፊ ከሆነ ጀንትል ነው። በሁለት ኮንትሮል ላይኖች መካከል ያለው ስፔስ ወይም ቦታ ጠባብ ከሆነ የተጠጋጉ ከሆኑ ስቲፕ ነው።
ስለዚህ እዚህ ጋር ዩኒፎርም ሆኖ ነገር ግን ስቲፕ ስሎፕ ያለውም የሚያመለክተው የትኛው ነው ይላል። ዩኒፎርም ማለት በእነዚህ በኮንትሮል ላይኖች መካከል ያለው ስፔሲንግ እኩል ከሆነ ነው። ስለዚህ ይሄኛው ዩኒፎርም ነው ማለት ነው። እዚህ ጋር እንደምታዩት ዩኒፎርም ነው። ስፔሲንጉ ሁለቱ ኮንትሮል ላይኖች መካከል ያለው ርቀት እኩል ነው። እዚህ ጋር ስትመጡ ግን በዚህና በዚህ ያለው በዚህና በዚህ ያለው ርቀት እኩል አይደለም። ስለዚህ ዩኒፎርም የሚለው የሚያሟሉት እነዚህ ሁለቱ ናቸው። ስፔሲንጋቸው ወይም በሁለት ኮንትሮል ላይኖች መካከል ያለው ርቀት እኩል ስለሆነ፣ ነገር ግን ስቲፕ የሚለው ደግሞ ስቲፕ ስሎፕ ሲሆን ኮንትሮል ላይኖች ይጠጋጋሉ፣ ጀንትል ሲሆን ኮንትሮል ላይኖች ይበታተናሉ ወይም ይራራቃሉ። ስለዚህ መልሱ የሚሆነው ቢ ነው። ኮንትሮል ላይኖች ስፔሲንጋቸው እኩል ስለሆነ ዩኒፎርም፣ ኮንትሮል ላይኖች በጣም የተጠጋጉ ከሆነ ስቲፕ። ይህኛውን ብናይ ግን ዩኒፎርም ሆኖ ግን ጀንትል ስሎፕ ነው ማለት ነው። ስለዚህ መልሱ የሚሆነው ቢ ነው። ተሬን ኮምፖነንት ዛት ዲተርማይንስ ዩኒፎርም ስቲፕ ስሎፕ የሚለው መልሱ ቢ ነው ማለት ነው። ጥያቄ ቁጥር አራት ሰክሰስ ኦፍ ኢሜጅ ክላሲፊኬሽን ዲፐንድስ ላርጅሊ አፖን። ይህ እንግዲህ ከሪሞት ሴንሲንግ ጋር የተያዘ ጥያቄ ነው። የኢሜጅ ክላሲፊኬሽን ሱፐርቫይዝድ ክላሲፊኬሽን ወይም አንሱፐርቫይዝድ ክላሲፊኬሽን የሚባል የክላሲፊኬሽን ቴክኒክ አለ። ይህ ክላሲፊኬሽን ሰክሰስፉል የሚሆነው ውጤታማ የሚሆነው ከሚከተሉት አማራጮች ምን ሲይዝ ነው ነው ፕሮሰስ ኦፍ ካፓሲቲ ኦፍ ወርክ ስቴሽን ዩዝድ ፎር ኢሜጅ ፕሮሰሲንግ። ኢሜጅ ፕሮሰስን ለማድረግ የምንጠቀመው የኮምፒውተር አቅም ይወስናል። ነገር ግን ይሄ መሰረታዊ አይደለም። ዘ ነምበር ኦፍ ኢንፎርሜሽን ክላስ ኤንድ አናሊሲስ ኢዝ ትራይንግ ቱ አይደንቲፋይ ኢን ዘ ኢሜጅ። ነምበር ኦፍ ኢንፎርሜሽን ክላስ የምንለው የምንከፍለው ላንድ ዩዝ፣ ካልቲቬትድ፣ አርባን ኤሪያ፣ ሴትልመንት፣ ፎረስት፣ ሽራፕያን የምንከፍለው ይህም አይደለም። ሰክሰሱ ይሱ አይደለም። ነምበር ኦፍ ስፔክትራል ክላስስ አይደንቲፋይድ ኢን ዘ ኢሜጀሪ። ይህኛውም ሊሆን ይችላል ዘ ኔቸር ኤንድ ሳውንድነስ ኦፍ ዘ ክላሲፊኬሽን ስኬማ አዶፕሽን። ስለዚህ ስፔክትራል ክላስ ሞስት ሪለቫንት የሆነው ለዚህ ጥያቄ ሰክሰስፉል ኢሜጅ ክላሲፊኬሽን ዲፐንድ የሚያደርገው ሜቶዶሎጂ ነው። እዚህ ጋር ዘ ኔቸር ኤንድ ሳውንድነስ ኦፍ ዘ ክላሲፊኬሽን ስኬማ ኢዝ አዶፕትድ። ሱፐርቫይዝድ ነው አንሱፐርቫይዝድ ነው፣ ሪግሬሽን ትሪ ነው የምንጠቀመው፣ ማሽን ለርኒንግ አልጎሪዝም ነው የምንጠቀመው የሚለው ነው ዲተርምን የሚያደርገው አኪሬሲ ኦፍ ክላሲፊኬሽኑ። ስለዚህ መልሱ ዲ ነው። አሁንም ማፕ ሪዲንግ ጥያቄ መጣ፣ ከቅድሙ ጋር የተያዘ ነው። ቤዝድ ኦን ፊገር ቢለው እዚህ ጋር ከተሰጡት አማራጮች መካከል የተሬን ዩኒት ዊች ኢዝ ካራክተራይዝድ ባይ ዩኒፎርም ኤንድ ጀንትል ስሎፕ። ቅድም ነግሬያቸዋለሁ፣ ዩኒፎርም ሲሆን በኮንትሮል ላይኖች መካከል ያለው ስፔሲንግ እኩል ይሆናል። ጀንትል ሲሆን ደግሞ በኮንትሮል ላይኖች መካከል ያለው ስፔስ ይራረቃል ማለት ነው። ስለዚህ እዚህ ጋር ዩኒፎርም የሚያሳዩት እነዚህ ሁለቱ ናቸው፣ ቅድም እንደነገርኳቸው። ስለዚህ ጀንትል የሚሆነው ይሄኛው የተራረቁ ስለሆነ መልሶ ይሆናል። አሁን ማለት ይሄ ስሎፑ ከላይኛው የመሬት ክፍል ተነስታቸው ወደ ታችኛው የመሬት ክፍል ስትሄዱ ስሎፑ እዚህ ጋር ምን እያደረገ ነው? ዳውን እያደረገ ወይም እየቀነሰ ነው። ነገር ግን እዚህ ጋር ግድለቱ ዩኒፎርም ነው፣ ስፔሲንግ እኩል ስለሆነ፣ ጀንትል የምንለው ደግሞ ኮንትሮል ላይኖቹ የተራራቁ ስለሆኑ ማለት ነው። ስለዚህ መልሱ ይሄ ነው። ጥያቄ ቁጥር ስድስት ይላል፣ የተዘበራረቀ ነው። ይሄ ደግሞ ከጂአይኤስ ጋር የተያዘ ነው። ቤዚክ ቢልዲንግ ብሎክስ ኦፍ ዘ ጂኦግራፊክ ኢንፎርሜሽን ሲስተም አር ፒክሰል ኤንድ ፊቸር፣ ሶፍትዌር ኤንድ ፕሮሲጀር፣ ፊቸር ኤንድ አትሪቢዩት፣ ሃርድዌር ኤንድ ሶፍትዌር። እዚህ ጋር ቤዚክ ቢልዲንግ ብሎክስ የሚባሉት ሶፍትዌር፣ ሃርድዌር፣ ሜተድ ወይም አፕሮች የምንለው ነው። ዳታ፣ ፕሮሲጀርስ እና ፐርሰን የምንላቸው ናቸው ኮምፖነንትስ ኦፍ ጂአይኤስ የሚባሉት። ጥያቄው ትንሽ ዊርድ የሆነ ወይም ትንሽ የተቀላቀለ ነው። ነገር ግን ካሉት አማራጮች ጥያቄው ኦቶማቲካሊ የራሱ ስህተት ያለበት ነው። ምክንያቱም ፒክሰል ኤንድ ፊቸር ማለት ፒክሰል ራስተር ዳታ ነው፣ ፊቸር ቬክተር ዳታ ነው። ስለዚህ ዳታ እንደማለት ነው። ሶፍትዌር ኤንድ ፕሮሲጀር ኮምፖነንት ኦፍ ጂአይኤስ ናቸው። ፊቸር ኤንድ አትሪቢዩት ማለት የትኛውም ቬክተር ዳታ ነው። ሃርድዌር ኤንድ ሶፍትዌር ሁሉም ኮምፖነንት ቢልዲንግ ብሎክስ ናቸው። ነገር ግን ካሉት አማራጮች የተሻለ ብለን የምንወስደው ሃርድዌር ኤንድ ሶፍትዌር የሚለውን ሊሆን ይችላል። ጥያቄው ግን የራሱ የሆነ ችግር ያለበት ጥያቄ ነው። ምክንያቱም ይሄ ጥያቄ ጂአይኤስ ጋር የተያዘ ጥያቄ ነው። ያወጣው ሰው ምናልባት
ያየበት አንግል ሊኖር ይችላል። ነገር ግን ሞር ፕሮባብሊ ሊሆን የሚችለው ዲ ነው። ቀጣዩ ጥያቄ ዌዘር ዲፈርስ ፍሮም ክላይሜት ዛት። እንግዲህ ዌዘር እና ክላይሜት የሚለውን ቤዚክ ዴፊኒሽኑ ንገራቸው። ዌዘር ኢዝ ኮንዲሽን ኦፍ ኤር ኦር አትሞስፌር ዊች ኢዝ ኦብዘርቭድ ኢን ሰርቴን ፕሌስ ፎር ሾርት ፔሪድ ኦፍ ታይም ኤንድ ዘ ፔሪድ ኦፍ ኦብዘርቬሽን ሜይ ቢ ዴይ ቱ ዴይ ኦር ፍሮም አወር ቱ አወር ዌርአስ ክላይሜት ኢዝ ኮንዲሽን ኦፍ ኤር ኦር አትሞስፌር ኤንድ ኢት ኢዝ አቨሬጅ ኦፍ ዌዘር it is existed in a certain geographic area for a long period of time and the period of observation may greater than 30 years and above. ዌዘር ማለት የአየር ንብረት ነው። የአየር ንብረት በአንድ ቦታ ለተወሰነ ጊዜ የሚቆይ የአየር ሁኔታ ነው። ፀሐያማ ነው፣ ዛሬ ዝናባማ ነው፣ ዛሬ ንፋሻማ ነው ካል ዌዘር ነው ወይም የአየር ሁኔታ ነው። ይሄ ቦታ ቆላ ነው፣ ይሄ ቦታ ወይና ደጋ ነው፣ ይሄ ቦታ ደጋ ነው ካል ደግሞ ክላይሜት ወይም የአየር ንብረት ነው። ስለዚህ አየር ጸባይን ከአየር ንብረት የሚለየው ምንድን ነው ይላል። ኢት ሪፈርስ ቱ ዘ አቨሬጅ ኦፍ ዌዘር ኦብዘርቭድ ኦቨር ኤ ይር። አይደለም፣ ይሄ ክላይሜት ነው እንጂ ዌዘር አይደለም። ሁለተኛው ኢት ኢምፕላይስ አትሞስፌሪክ ኮንዲሽን አግሪጌትድ ፎር አ ዲኬድ ኤንድ ሚሊኒያ። ይሄም ክላይሜት ነው እንጂ ዌዘር አይደለም። ያ ማለት በአንድ አካባቢ ያለው የአየር ንብረት የአየር ጸባይ ሁኔታ አግሪጌት ተደርጎ የሚሰላ ክላይሜት ነው እንጂ ዌዘር አይደለም። ኢት ሪፈርስ ቱ ኮንዲሽን ኦፍ አትሞስፌር ኦብዘርቭድ ኢን ጊቭን ሪጅን ፎር ሰቨራል ይርስ። ይህም ክላይሜት ነው። ኢት ኢምፕላይስ ኤ ዴይ ቱ ዴይ አትሞስፌሪክ ኮንዲሽን ኦብዘርቭድ ኢን ጊቭን ኤሪያ። ትክክለኛው ምስ ይሄ ነው ማለት ነው። ክላይሜት ማለት ዴይ ቱ ዴይ አትሞስፌሪክ ኮንዲሽን ነው። ዛሬ ፀሐያማ ከሆነ ነገ ዝናባማ ሊሆን ይችላል፣ ነፋሻማ ሊሆን ይችላል። ስለዚህ ከቀን ወደ ቀን፣ ከጊዜ ወደ ጊዜ፣ ከሰዓት ወደ ሰዓት የሚቀያየር የአየር ሁኔታ ክላይሜት ሳይሆን ዌዘር ነው የሚባለው። ቀጣዩ ጥያቄ ሂውማን ዴቨሎፕመንት ኢንዴክስ ኤችዲአይ ኢዝ ዋን ኦፍ ደ ሞስት ኮመንሊ ዩዝድ ኤንድ ቤተር ሜዥርመንት ኦፍ ዴቨሎፕመንት ቱ ኮምፔር ካንትሪስ ኢን ተርምስ ኦፍ ሌቭል ኦፍ ዴቨሎፕመንት ኢንክሉዲንግ ኦል ኦፍ ደ ፎሎዊንግ ፓራሜትርስ ኤክሴፕት። እንግዲህ ሂውማን ዴቨሎፕመንት ኢንዴክስ የምንለው በሀገሮች መካከል ያለውን የእድገት ደረጃ ወይም የእድገት ሁኔታ የምናነጻጽርበት የምናወዳደርበት ኢንዴክስ ነው። ስለ ሂውማን ዴቨሎፕመንት ኢንዴክስ ትክክል ያልሆነው የትኛው ነው ነው የሚለው ካፒታል ኢንካምን ኮንሲደር ያደርጋል፣ ግሮስ ኢንሮልመንት ይህንም ኮንሲደር ያደርጋል፣ ላይፍ ኤክስፔክታንሲ አድቨርስ ይህንም ኮንሲደር ያደርጋል፣ ኢንቨስትመንት ሪተር ይሄኛው ኤክሰፕሽኑ ዲ ነው ማለት ነው። ጥያቄ ሃርድ ኤንድ ሶሊድ ፖርሽን ኦፍ ደ ኤርዝ ዛት ኮንሲስትስ ኦፍ ሶይል ሮክ ኤንድ ሚኒራል። እዚህ ጋር አንድ ጠቅለል ያለ ሀሳብ ልስጣችሁ። የመሬት አካል ሶስት ክፍሎች አሉት። የላይኛው የመሬት ክፍል ቅርፊተ መሬት ወይም ክረስት የምንለው ነው። ሁለተኛው የመሬት ክፍል ማንትል የምንለው ነው። ማንትል ላይ የቀለጠ አለት ወይም ማግማ አለ። ሶስተኛው የመሬት ክፍል ደግሞ ኮር ብለን የምንጠራው ነው። ይህን ጠቅለል ስናደርገው ደግሞ የመሬት ክፍልን ፈሳሽና ጠጣሩን ብለን በሁለት እንከፍለዋለን። የላይኛው የመሬት ክፍል ክረስትን እና የተወሰነውን የማንትል ክፍል ሊቶስፌር ብለን እንጠራዋለን። ከዛ ቀጥሎ ያለው ደግሞ አስትኖስፌር ተብሎ ይጠራል ማለት ነው። ስለዚህ ሃይድሮስፌር የሚያጠናው ስለ ውሃማ አካላት ነው። ሊቶስፌር ማለት የላይኛው የመሬት ክፍል ሆኖ አፈርና አለትን እንዲሁም ሚኔራሎችን የያዘው የመሬት ክፍል የላይኛው የመሬት ክፍል ሊቶስፌር ተብሎ ይጠራል። ባዮስፌር ባዮሎጂካል ኦብጀክትስ ወይም ህይወት ያላቸው ነገሮችን እንደ ፕላንትስ ኤንድ አኒማልስ የሚያጠና ነው። አስትኖስፌር የምንለው ደግሞ ከሊቶስፌር ስር ያለ የቀለጠው አለት ያለበት ሊቶስፌር ተንሳፎ ያለበት ክፍል ወይም ስለ ውስጣዊ የመሬቱ ክፍል አስትኖስፌር ተብሎ ይጠራል። ስለዚህ በዚህ አካሄድ ሀርድ የሆነ ወይም ጠንካራው የላይኛው የመሬት ክፍል አፈርን እና አለትን እንዲሁም ሚኔራሎችን የያዘ መልሱ ሊቶስፌር ተብሎ ይጠራል። ቀጣዩ ጥያቄ ከሪሰርች ጋር የተያዘ ነው። ሪሰርች ኮርስ ወስዳችኋል። ዌን ሪሰርቸር ኢንክሉድ ጆርናል አርቲክል ኢን ደ ሊስት ኦፍ ሪፈረንስስ ዩዚንግ አሜሪካን ሳይኮሎጂካል አሶሲሽን ኤፒኤ ስታይል ኦፍ ሪፈረንሲንግ ደ ዋን ዛት ካምስ ፍርስት ኢዝ ኤ የር ኦፍ ፐብሊኬሽን ቢ ኦተር ሲ ኔም ኦፍ ጆርናል ዲ ታይትል ኦፍ አርቲክል። እንግዲህ አሜሪካን ሳይኮሎጂ አሶሲሽን የሚባል የሪፍረንሲንግ ሲስተም አለ። ጥናትና ምርምር ካደረግን በኋላ የተለያዩ ማቴሪያሎችን ከተለያዩ ቦታ ሰብስበን
እንደ ሪፈረንስ ወይም እንደ ማጣቀሻ መጽሐፍ የምንጠቀምባቸው አሉ። ይሄ የአሜሪካን ሳይኮሎጂካል አሶሲሽን መጀመሪያ የሚጽፈው ኦተር ነው። ለምሳሌ ከድር ከሆነ ጸሐፊው ከድር የተጻፈበት ዓመተ ምሕረት 1996 ወይም 2015 ከሆነ 2015 እንላለን ማለት ነው። ስለዚህ መጀመሪያ ኦተር ይመጣል፣ ከዛ ይር ኦፍ ፐብሊኬሽን ይመጣል ማለት ነው። ስለዚህ እርሱ መጀመሪያ የሚመጣው ኦተር ወይም ጸሐፊው ወይም ደራሲው ነው ማለት ነው። ስለዚህ መርሱ ቢ ኦተር የሚለው ነው። ቀጣዩ ጥያቄ ቤዝድ ኦን ዘ ፐርፐስ ኦፍ ፋርሚንግ ኤንድ ዘ አክቲቪቲ ቴክን ፕሌስ አግሪካልቸራል ሲስተም ካን ቢ ክላሲፋይድ አስ ሰብሲስታንስ ኤንድ ኮመርሻል ኢንተንሲቭ ኤንድ ኤክስተንሲቭ አረብል ኤንድ ፓስቶሪያል ትራዲሽናል ኤንድ ሞደርን። መርሱ ሰብሲስታንስ ኤንድ ኮመርሻል ነው። ፐርፐዙ ምንድን ነው ስንል ሰብሲስታንስ ማለት ከጂኦግራፊ የሆነ ግብርና ነው። የሚመረተው ምርት አናሳ ስለሆነ አርሶ አደሩ ለራሱና ለቤተሰቡ ፍጆታ ይጠቀምበታል። ኮመርሻል ደግሞ ፐርፐዙ ወይም አላማው ለንግድ ወይም ለሽያጭ ነው። ስለዚህ ኮመርሻል አግሪካልቸር የሚጠቀመው ዘመናዊ የሆኑ ግብዓቶች እንደ ማዳበሪያ፣ ፈርቲላይዘር፣ ፔስቲሳይዝ፣ ኮምባይነር፣ ሃርቨስተር እነዚህ ዘመናዊ የሆኑ ግብዓቶች የሚጠቀማል። ሰብሲስታንስ አግሪካልቸር ግን አብዛኛው የኢትዮጵያ አርሶ አደር 85% አካባቢ የሚሆነው በገጠር የሚኖረው ማህበረሰብ በእርሻ ክፍለ ኢኮኖሚ የሚደጎም ነው። በበሬ ነው የሚያርሰው፣ በእጁ ይቆፍራል። ይሄ ሰብሲስታንስ አግሪካልቸር ይባላል። ኢንተንሲቭ ኤንድ ኤክስተንሲቭ የሚለው ይሄ ከኤክስተንት ወይም ከስፋት ጋር የተያያዘ ነው። ኤረብል ኤንድ ፓስቶሪያል ይሄ ማለት ነው። ፓስቶሪያል ማለት በነገራችን ላይ አርብቶ አደር ማለት ነው። ትራዲሽናል ኤንድ ሞደርን የሚለውም ይሄ ፐርፐዝ አይደለም ማለት ነው። ስለዚህ መልሱ የሚሆነው ኤ ነው። ቀጣዩ ጥያቄ ስለ ማፕ ፕሮጀክሽን ነው። ማፕ ፕሮጀክሽን ኢዝ ሲስተማቲክ ትራንስፎርሜሽን ኦፍ ትሪ ዳይሜንሽናል ግሎብ ቱ ቱ ዳይሜንሽናል ፍላት ሰርፌስ። ማፕ ፕሮጀክሽን ማለት ሉልን ወደ ዝርግ ወረቀት የመቀየር ሂደት ነው። እንግዲህ የተለያዩ የፕሮጀክሽን አይነቶች አሉ። ኮንፎርማል ፕሮጀክሽን የሚባለው ቤዚካሊ ሼፕን ፕሪዘርቭ የሚያደርግ ነው። አዝሚታል ፕሮጀክሽን የሚባለው ደግሞ ያው በፖላር ኤሪያ አካባቢ ያሉ ቦታዎችን ፕሮጀክት የምናደርግበት አዝሚታል ወይ ዜንታል ፐርስፔክቲቭ ፕሮጀክሽን አለ። ኢኳል ኤሪያ ፕሮጀክሽን የምንለው ደግሞ ኤሪያን ፕሪዘርቭ የሚያደርግ ነው። ኮኒካል ፕሮጀክሽን የምንለው ደግሞ ይህ የፕሮጀክሽን አይነት ሆኖ ከ23 አንድ ሁለተኛ ዲግሪ እስከ 66 አንድ ሁለተኛ ዲግሪ በቴምፕሬት ዞን አካባቢ የሚገኙ ቦታዎችን ፕሮጀክት ለማድረግ የምንጠቀምበት የፕሮጀክሽን አይነት ነው። ስለዚህ ኢትዮጵያ ውስጥ ያለውን የህዝብ ቁጥር ስርጭት ወይም ዲስትሪቢዩሽንን ለማሳየት የምንጠቀምበት የማፕ ፕሮጀክሽን አይነት ሊሆን የሚችለው ኢኳል ኤሪያ ፕሮጀክሽን ነው። ምክንያቱም ኤሪያን ፕሪዘርቭ ያደርጋል። ኤሪያው ፕሪዘርቭ ከሆነ ፖፕሌሽን ደንሲቲ፣ ፖፕሌሽን ዲስትሪቢዩሽን ማሳየት ስለሚቻል መልሱ ሲ ነው። ቀጣይ ጥያቄ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ካራክተሪስቲክስ ፊቸርስ ኦፍ አንደር ዴቨሎፕመንት። እንግዲህ የዓለም ላይ ያሉ ሀገሮች በሁለት ጎራ ይከፈላሉ፣ ያደጉ እንዲሁም በማደግ ላይ ያሉ ወይም የበለጸጉና ኋላ ቀር የሆኑ ሀገሮች ብለን የምንጠራቸው ናቸው። ከሚከተሉት አማራጮች መካከል አንደር ዴቨሎፕመንትን ወይም ያላደጉ ሀገሮችን የሚገልጸው የትኛው ነው እንደማለት ነው። ኤ ሃይፐር ካፒታል ኢንካም፣ ይህ ያደጉት ሀገሮች ነው እንጂ በማደግ ላይ ያሉ ሀገሮች ወይም ያላደጉት አይደለም። ሃይፐር ካፒታል ኢንካም ማለት የገቢ መጠናቸው ከፍተኛ የሆኑ ማለት ነው። ስቴብል ስትራክቸር ያላቸው አሁንም ያደጉት ሀገሮች ናቸው እንጂ እኛ አይደለም። ወይም አፍሪካ አይነት ኤዥያ ያሉ ሀገራት አንደር ዴቨሎፕመንት ናቸው። ሎ ሊትሬሲ ሬት ማለት ደግሞ ዝቅተኛ የሆነ ያልተማሩ ሰዎች ቁጥር የሚገኙበት ባደጉት ሀገሮች ነው እንጂ በማደጉ ላይ ባሉ ሀገሮች አይደለም። ፖለቲካል ስታቢሊቲ ይሄኛውም ፖለቲካል ኢንስታቢሊቲ ነው የአንደር ዴቨሎፕመንት መገለጫ። ስለዚህ ሃይፐር ካፒታል ኢንካም አይሆንም፣ ስቴብል ስትራክቸር አይሆንም፣ ሎ ሊትሬሲ አይሆንም፣ ፖለቲካል ስታቢሊቲ ይሄም አይሆንም። ስለዚህ ይሄ ጥያቄ እዚህ ጋር ሎው ሊትሬሲ ሬት ያልኳችሁ ምንድን ነው? የተማረው የህዝብ ቁጥር አናሳ መሆን፣ ይሄ የአንደር ዴቨሎፕመንት መገለጫ ነው። ሶሪ። ስለዚህ መልሱ የሚሆነው ሎው ሊትሬሲ ሬት ነው። ፖለቲካል ስታቢሊቲ የለም፣ ስቴብል ስትራክቸር አንደር ዴቨሎፕመንት የለም። ሃይፐር ካፒታል ኢንካም ሳይሆን ሎው ፐር ካፒታል ኢንካም ነው። ስለዚህ የተማሩ የሰዎች ቁጥር አናሳ ነው። ስለዚህ ሎው ሊትሬሲ ሬት የሚለው መልስ ይሆናል ማለት ነው። ቀጣዩ አሁንም ከማፕ ሪዲንግ ጋር ተያይዞ የመጣ ነው።
እዚህ ጋር እንደምታዩት ኮንትሮል ላይን አለ። ጥያቄው የሚለው ምንድን ነው? እዚህ ጋር ኮንትሮል ላይኖች አሉ። ኮንትሮል ላይኖች ደግሞ ኢንዴክስ ኮንትሮል የሚባል አለ፣ ሰፕሊመንተሪ ኮንትሮል የሚባል አለ። እነዚህ ቀያዮቹ ኢንዴክስ ኮንትሮል ናቸው። ሰፕሊመንተሪ ኮንትሮል የሚባሉት ደግሞ በውስጥ ያሉ የኮንትሮል ላይን አይነቶች ናቸው። ስለዚህ እዚህ ጋር የሚለው ምንድን ነው? በኮንትሮል ላይኖች መካከል ያለው ኮንትሮል ኢንተርቫል ይባላል። በዚህ እና በዚህ መካከል ያለው ዲስታንስ ኮንትሮል ኢንተርቫል ነው። ስለዚህ የ20 ሜትር ዲስታንስ አለው። እዚህ ጋር ደግሞ ስኬሉ ነው። ይህ ስኬል 1.50 ሺህ ይላል። 1 ሴንቲሜትር በወረቀት ላይ በመሬት ላይ 50 ሺህ ሴንቲሜትር እንደማለት ነው። ስለዚህ ጥያቄው ምንድን ነው የሚለውን ኮንትሮል ላይን አይደንቲፋይድ ባይ ሌተር ኤፍ ማለት ይሄ ነው። ኤፍ ኤንድ ኤች፣ ኤች ማለት ይሄ ነው። ስለዚህ እነዚህ ይሄ ቀዩ ኮንትሮል ላይን ምን ይባላል ማለት ነው? ሬጉላር ኮንትሮል፣ ኢንዴክስ ኮንትሮል፣ ክሎዚንግ ኮንትሮል፣ ሰፕሊመንተሪ ኮንትሮል ይላል። ስለዚህ እዚህ ጋር እንደምታዩት ይሄ ቦልድ የሆነው እነዚህ ኮንትሮል ላይኖች ኢንዴክስ ኮንትሮል ተብሎ ይጠራሉ ማለት ነው። በየአምስት ኦር በየአምስቱ ኮንትሮል 1 2 3 4 5 ስለዚህ በየአምስተኛው የምናገኘው ኮንትሮል ላይን ኢንዴክስ ኮንትሮል ብለን እንጠራዋለን ማለት ነው። ሰፕሊመንተሪ ኮንትሮል ማለት በኢንዴክስ ኮንትሮል መካከል ያሉ ተጨማሪ ኮንትሮል ላይኖች ናቸው። ቀጣዩ ጥያቄ አን ኢፌክቲቭ ላንድ ዩዝ ፕላኒንግ ዛት ካን ፕሮሞት ዋይዝ ዩዝ ኦፍ ላንድ ኤንድ ትሪ ፕላንቲንግ ኢን አባይ ሪቨር ቤዚን ዳት ካን ኮንትሪቢዩት ቱ ላይፍ ኦፍ ዘ ሚሊኒየም ዳም ሪዘርቬር ባይ። እንግዲህ ኢፌክቲቭ የሆነ ውጤታማ የሆነ ላንድ ዩዝ ፕላነር ወይም ስለ መሬት አጠቃቀም የሚሰራ ሰው በታላቁ የህዳሴ ግድብ አካባቢ ያለውን ወይም በአባይ ወንዝ ተፋሰስ ዳርቻ ያለውን ከፍተኛ የሆነ ረን ኦፍ ለመቀነስ ትሪ ፕላንት እንዲደረግ ወይም እጽዋቶች እንዲተከሉ ማድረጉ ለህዳሴ ግድቡ ምንድን ነው ጥቅሙ ይላል። ይህ ኢንክሪዝ ቤዝን ሬን ኦፍ ቤዝን ረን ኦፍን ወይም ጎርፍን ይጨምራል የሚለው ይህ አይሆንም። ኢንክሪዚንግ ኢቫፖ ትራንስፒሬሽን ይህም አይሆንም። ዲክሪዚንግ ሎስ ኦፍ ዋተር ዲዩ ቱ ኢንፊልትሬሽን ይህ ዛፍ ሲተከል ሎስ ኦፍ ዋተር ይላል። ይህም አይደለም። ዲክሪዚንግ አማውንት ኦፍ ሲልቴሽን ወደ ታላቁ የህዳሴ ግድብ ከኢትዮጵያ ከፍተኛ ቦታዎች ተነስተው የሚመጣውን ሲልቴሽን ወይም ሴድመንት እንዲቀንስ ያደርጋል። ስለዚህ በሲልቴሽን አማካኝነት ወይም በደለል አማካኝነት የህዳሴ ግድብ የውሃ መጠን እንዳይቀንስ ወይም ግድቡ ለረዥም ዓመት እንዲያገለግል ይሄ ጥቅም አለው። ስለዚህ መልሱ ዲክሪዚንግ ዘ አማውንት ኦፍ ሲልቴሽን የሚለው መልስ ነው። ቀጣዩ ጥያቄ ከሪሰርች ጋር የተያዘ ነው። ታይፕ ኦፍ ሪሰርች ዛት አቴምፕትስ ቱ ኢንቨስቲጌት አሶሲሽን ኦር ሪሌሽንሽፕ ኦፍ ቫሪያብልስ። ያው ሪሰርች ላይ ሁለት አይነት ቫሪያብል እንዳለ ታውቃላችሁ፣ ዲፐንደንት እና ኢንዲፐንደንት ቫሪያብል። ዲፐንደንት ቫሪያብል ማለት ጥገኛ ቫሪያብል ነው። ኢንዲፐንደንት ማለት ደግሞ ራሱን ችሎ የሚቆም ቫሪያብል ነው። ስለዚህ በሁለት ቫሪያብሎች መካከል ያለውን ሪሌሽን የሚያሳይ የሪሰርች አይነት ኮሮሌሽናል ሪሰርች ነው። ኤክስፕላናቶሪ ሪሰርች ኤክስፕላይን ያደርጋል። አፕላይድ ሪሰርች ማለት አክሽን ሪሰርች ነው። ፒውር ሪሰርችም እንደዛ ነው። ስለዚህ ኮሮሌሽናል ሪሰርች የሚለው ነው ይሆናል። አሁንም በድጋሚ ይሄ ኮንትሮል ላይን መጥቷል። እዚህ ጋር እንደምታዩት የኮንትሮል ላይን ፓተርን አለ። እዚህ ጋር ዳውን ይላል። እዚህ ጋር እንግዲህ ኮንኬቭ እና ኮንቬክስ ስሎፕ የሚባሉ የስሎፕ አይነቶች አሉ። ስሎፕ አይነቶችን በተመለከተ ተሬስድ፣ ኮንኬቭ፣ ኮንቬክስ፣ ስካርፕድ ስሎፕ የሚባሉ የስሎፕ አይነቶች አሉ ማለት ነው። ስለዚህ ይህን ኮንትሮል ላይን ፓተርን በማየት ኮንኬቪቲ ወይም ኮንኬቭ ስሎፕ የሚባለው ፓተርን የትኛው ነው የሚለው ኮንኬቭ ስሎፕ ማለት ኢት ሃዝ ኤ ስቲፕ ግራዲየንት አት ዘ ቶፕ ኦፍ ዘ ማውንቴን ኤንድ ግራጁዋሊ ዲክሪስ ቱዋርድ ዘ ቦቶም። ያ ማለት ከተራራው ጫፍ ወይም ተራራው ጫፍ ላይ ሜዳማ የሆነና ወደ ታችኛው ፉት ኦፍ ማውንቴን ወይም ወደ ተራራው ስር ስትወርድ ደግሞ ገደል እየሆነ የሚሄድ ከሆነ እሱን ምን ብለን እንጠራዋለን? ኮንኬቭ ስሎፕ ይባላል። ኮንቬክስ የምንለው ደግሞ ተቃራኒው ያለው ነው ማለት ነው። እንዳላሳስታችሁ ኮንኬቭ ብለን የምንጠራው ከተራራው ጫፍ ላይ ሶሪ
concave slope بلن من دارو قدم define دار ركل لاشو it has a steep gradient at the top of the mountain top of the mountain ويم كترارا وچاف لا steep نو قد لامان وده تاشي طور جلمو ميدا ما كوانا يسو concave يبالا بتقارانو convex يبالو دمو كترارا وچاف ميدا يهوننا كترارا وصر ገደል ከሆነ ነው ስለዚህ አሁን በመነግራችሁ መሰረት ተራራው ጫፍ ላይ ተጠጋጋ ከሆነ ስቲፕ ነው ማለት ነው ወይም ገደል ነው ስለዚህ ይሄ ኢቭን ነው እነዚህ ሁለቱ ይሆኑ ይሄ ማይሆኑ የሚሆነው ከሁለት አንዱ ነው የምንመርጠው ማለት ነው እዚህ ጋር የተራራው ፒክ ነው እዚህ ጋር በጣም ገደል ነው ያልኳችሁ ኮንትሮል ላይኖቹ በጣም ተጠጋጉ ወደ ታች ስትሄዱ ደግሞ ስፔሲንጋቸው እየሰፋ ሲመጣ ሜዳማ እየሆነ መጣ ማለት ነው ስለዚህ concave slope የሚሆነው D ነው ማለት ነው። ኦኬ ቀጣይ ጥያቄ ደግሞ applied climatology ወይም climate course ላይ የወጣ ጥያቄ ነው። Almost all parts of Ethiopia experience rainfall as a result of wind blown from the Atlantic and Indian Ocean due to the blocking effect of highlands. This form of rain is known as frontal, cyclonic, convectional, orographic. መልሱ ሲምፕል ነው። የኦሮግራፊክ ሬንፎል ነው። ያ ማለት ከህንድና ከአትላንቲክ ውቅያኖስ ተነስቶ በሳውዝ ኢስተርሊስ ኤንድ ኢኳቶሪያል ዌስተርሊስ በሚባሉ ንፋሶች ተገፍቶ ወደ ኢትዮጵያ ከፍተኛ ቦታዎች ሲመጣ ይሄ ከውቅያኖስ የሚነሳ ንፋስ እርጥበት የያዘ ስለሆነ ከፍታ ሲጨምር ሙቀት ይቀንሳል። ከውቅያኖስ የመጣው ንፋስ እንደነገርኳቸው እርጥበት ስላዘለ ወደ ተራራው ሲወጣ እየቀዘቀዘ እየቀዘቀዘ ሄድና በማውንቴን ኢፌክት አማካኝነት ዝናብ ይጠላል። የዚህ አይነት ዝናብ ኦሮግራፊክ ይባላል ማለት ነው። ፍሮንታል ማለት ቀዝቃዛና ሙቀየር ሲጋጩ የሚፈጠር ነው። በግጭት አማካኝነት ወይም ኮንቬክሽናል የምንለው እንደዛ ነው ማለት ነው። ኮንቬክሽናል የሚባለው ደግሞ በከረንት አማካኝነት ነው። በኢኳቶሪያል ሬንፎርስት አካባቢ ከፍተኛ የሆነ ሂሚዲቲ ስላለ የሂሚዲቲ በኢቫፖሬሽን አማካኝነት ወደ ላይ ተመስቶ ቀዝቅዞ እንደገና ሲጥል እንደማለት ነው። ለማንኛውም በኢትዮጵያ በብዛት የተለመደው የዝናብ አይነት ኦሮግራፊክ ታይፕ ኦፍ ሬንፎል። ቀጣዩ ጥያቄ ዘ ስቴትመንት ዘ ፕሬዘንት ኢስ ኪ ቱ ዘ ፓስት ጎልስ ዊዝ ዘ ቲዮሪ ኦፍ ኤ ቀላል ነው። የፕሬዘንት ኢስ ኪ ቱ ዘ ፓስት የሚለው ዩኒፎርሚታሪያኒዝም ነው። ዲያስትሮፊዝም ኤንድ ቮልካኒዝም ጂኦሎጂክ ፊቸር ከጂኦሞርፎሎጂ ጋር የተያዙ ናቸው። ስለዚህ መልሶ ዩኒፎርሚታሪያሊዝም የሚለው ነው ማለት ነው። ጥያቄ አን አፕሮች ኢዝ አ ስተዲ ኦፍ ካልቸራል ጂኦግራፊ ዛት ኢንፋሳይዝ ኦን ዘ ኢንተራክሽን ኦፍ ካልቸር ዊዝ ኢንቫይሮንመንት ዩዝድ ኢን ዘ ስተዲ ኦፍ ሂውማን አዳፕሽን ቱ various climate ዚጋ እንደምታውቁት ያው ካልቸራል ጂኦግራፊ ላይ እንዲሁም ሌሎች ጂኦግራፊ ኮምፖነንቶች ላይ የተለያዩ አፕሮቾች አሉ። ላይክ ኢንቫይሮንመንታል ዲተርሚኒዝም ኢንቫይሮንመንታል ፖሲቢሊዝም የሚባሉ አፕሮቾች አሉ። ይሄ እንግዲህ ሰው ልጆች ከተለያየ አካባቢ ጋር ወይም አካባቢ ጋር የሚላመድበት አዳፕቴሽን ምን ይባላል ነው። ስታቲስቲካል አፕሮች አይደለም፣ ሂስቶሪካል አፕሮች አይደለም፣ ካርቶግራፊክ አፕሮች አይደለም። ሲምፕሊ ኢንቫይሮንመንት ከሆነ ኢኮሎጂካል አፕሮች ነው ማለት ነው። ይሄን በማየት ብቻ መመለስ ይቻላል ማለት ነው። ጥያቄ ዘ ዲሞግራፊክ ቫሪያብል ዛት ኩድ ቢ ለስ ኢምፖርታንት ፎር ሪጅናል ሰርቪስ ፕላኒንግ። እንደሚታወቀው በአንድ አካባቢ ስላለው ሰርቪስ ለመስጠት ፕላን ለማድረግ የዲሞግራፊክ ቫሪያብል የምንላቸው ኤጅ፣ ሴክስ የመሳሰሉት ወሳኝ ናቸው። ስለዚህ ከሚከተሉት ዲሞግራፊክ ቫሪያብል መካከል በጣም ኢምፖርታንት የሆነው sex composition of the population, age composition of the population, ethnic composition of the population, population number and density ይላል ማለት ነው። ስለዚህ ካሉት አማራጮች መካከል less ጥያቄው እዚህ ጋር እንደምታዩት less important ስለሆነ sex በጣም ወሳኝ ነው፣ age በጣም ወሳኝ ነው፣ population number and density ወሳኝ ነው። ethnic composition matter አያደርግም ከዚህ ከሰርቪስ ፕላኒንግ ጋር። ዘር፣ ብሔር፣ ጎሳ ከሰርቪስ ዴሊቨሪ ጋር ምንም የሚያገናኘው ነገር የለም። ስለዚህ መልሱ ሲ ነው የሚሆነው ማለት ነው።
The next question is, climate change is recognized as a global food security problem. A way of addressing climate change through reducing emission of greenhouse gases could be best exemplified by mitigation, prevention, adaptation, conservation, mitigation of sustainable land management can address all except sustainable land management ማለት ዘላቂ የመሬት አጠቃቀም ጥቅም ያልሆነ እንደማለት ነው except ስለሚል problem of soil erosion ይሄን address ያደርጋል sustainable causes of armed conflict ትጥቅ የሚደረግ ትግልን ጋ ምንም የገናኘው ነገር የለም problem of deforestation ይሄንም address ያደርጋል problem of accelerated soil moisture loss ይሄንም address ያደርጋል ስለዚህ መልሱ sustainable land management ጋር የማይገናኘው problem caused by armed conflict የሚለው መልስ አይሆንም The next question, which of the following drainage pattern resembles the structure of tree without leaves? የሚከተሉት የተፋሰስ ቅርጾች መካከል ቅጠል የሌለው ዛፍ የሚመስለው የትኛው ነው? Radial drainage pattern, trellis drainage pattern, dendritic drainage pattern, convergent drainage pattern system ይላል። ስለዚህ መልሱ የሚሆነው radial ነው። እንግዲህ ስለ drainage pattern በተመለከተ እዚህ ጋር እንደምታዩት የኛው ዴንድራይቲክ ነው እዚህ ጋር እንደምታዩት ቅጠል የሌለው አይነት ነው ትሪሊዝ የሚባለው ግን ቅጠል ያለው የሚመስል ነው ራዲያል የሚባለው ደግሞ ከከፍተኛ ቦታ ከሁሉም ዳይሬክሽን ወደ መሃል የሚፈስ ሆኖ በእነዚህ ዙሪያ ያለው ይሄ ቦታ ዝቅተኛ ሲሆን ነው ከተለያየ ዳይሬክሽን ወተር ሙቭ የሚያደርገው ሰብ ዴንድራይቲክ ፓራለል ሰብ ፓራለል አኑላር ሬክታንጉላር ፒኔት የሚባሉ የድሬኔጅ ፓተርኖች አሉ ስለዚህ ጥያቄው እዚህ ጋር እንደሚያሳየው ድንድራይቲክ ድሬኔጅ ፓተርን የሚለው ይሆናል ማለት ነው ስለዚህ መልሱ ሶሪ ራዲያል ሳይሆን ድንድራይቲክ የሚለው ሲ ይሆናል መልሱ ድንድራይቲክ ማለት ትሪ ላይ ከሆነ ግን ሊቭ የሌለው ነው ራዲያል ማለት ደግሞ ራዲየት የሚያደርግ ፑል ሴንተር ጥያቄ a technique of analysis access component of food security by looking into a number of different food groups consumed by a household or an individual over a given reference period እንግዲህ ምንድነው አንድ ማህበረሰብ ወይም አንድ household የሚመገበውን የምግብ መጠን consider በማድረግ calculate የሚያደርግ የትኛው ነው ይላል ኤ ሃውስሆልድ ዳይተሪ ዳይቨርሲቲ ስኮር ቢ ሃውስሆልድ ፉድ ኢንሴኩሪቲ አክሰስ ስኬል ኮፒንግ ስትራቴጂ ኢንዴክስ ሃውስሆልድ ፉድ ባላንስ ሞዴል መልሱ ሃውስሆልድ ፉድ ባላንስ ሞዴል ነው ዲስ ሃውስሆልድ ፉድ ባላንስ ሞዴል ኢዝ ዩዝድ ቱ ሜዥር ዘ ሲምፕል ሃውስሆልድ ፉድ ሴኩሪቲ ሜዥርመንት ኦፍ ዘ አቨሬጅ ዴይሊ ፉድ አቬለብል ቱ ኢች ፐርሰን ኦር for sample household ስለዚህ መልሶ household food balance model ነው ማለት ነው ወደ ቀጣይ ጥያቄ ስንሄድ which one of the following ከጂአይኤስ ጋር የተያዘ ነው cloud computing ጋር የተያዘ which component of geographic information system plays a vital role in cloud computing cloud computing ማለት ክላውድ ላይ ኮምፒውተራችን ላይ የሌለ ግን ክላውድ ላይ ያለ ዳታ አክሰስ ለማድረግ የምንጠቀምበት እንደማለት ነው ስለዚህ ኢንተርኔት ነው ይሄን በምሳሌ ላሳያችሁ ይሄን በምሳሌ ለማሳየት ያክል ለምሳሌ ጉግል አርዝ ኢንጂን የሚባል ሶፍትዌር አለ ይሄ ጉግል አርዝ ኢንጂን የሚባለው ከክላውድ ላይ ወይም ኮምፒውተራችን ላይ የሌለውን በቀጥታ ዳይሬክትሊ አክሰስ የምናደርግበት ፕላትፎርም ነው ለምሳሌ እዚህ ጋር ላንድ ሳት ኢሜጅን ብፈልግ እዚህ ጋር ላንድ ሳት ኢሜጅን ዳይሬክት ላይ አክሰስ ማድረግ ይችላል ነገር ግን ይሄን ስክሪፕት ወይም ኮድ ኤዲተርን ከፍቼ ስክሪፕቱን ራይት ለማድረግ የኢንተርኔት ኮኔክሽን ያስፈልጋል የኢንተርኔት ኮኔክሽን ከሌለ ከዴታ ሀቡ ላይ የምንፈልገውን ዴታ ኤክስትራክት አድርጎ ሊሰጠን አይችልም ስለዚህ የጥያቄው መልስ ሊሆን የሚችለው ኢንተርኔት ነው ግሎባል ፖዚሽኒንግ ሲስተም ለክላውድ ኮምፒውቲንግ አያገለግልም መተድ ኤልትር ቢል ያገለግል ይችላል ግን ቤዚኩ ኢንተርኔት ነው መተድ ማለት ወይ
መንገዱ እንዴት ነው የምሰራ ቢሆንም ሶፍትዌር ቨርዥን ይህም አይሆንም። ስለዚህ ኢንተርኔት ነው መልሱ። አሁንም ከጂአይኤስ ጋር የተያዘ ነው። ዋት ካራክተርስ ሹድ ቢ አቮይድድ ዌን ኔሚንግ ጂአይኤስ ፋይልስ ፊልድ ኔምስ ፎልደርስ ኤንድ ማፕ ዶክመንትስ ኢን አርክ ጂአይኤስ ኢንቫይሮንመንት። እዚህ ጋር ጥያቄው አሁንም ትንሽ ችግር ያለበት ነው። አርክ ጂአይኤስን ከፍታችሁ ፋይል ኔም ስትጽፉ ፊልድ ኔም ደግሞ አትሪቢዩት ቴብሉ ላይ ኮለን ኔም እንደማለት ነው። ፎልደር ስትጽፉ አክሰፕተብል ያልሆነ ወይም አቮይድ መደረግ ያለበት የትኛው ነው ይላል። ደብል ስፔስ አንደርስኮር አፐር ኬዝ። እነዚህ ሁለቱ ቬግ ናቸው። ደብል አድርጎ መጻፍ ይቻላል። ይሄ ዴታ ታይፕ ከሆነ ነው። ለምሳሌ ኒውሜሪክ ከሆነ ዳታ ታይፓችን ቁጥራዊ ከሆነ ደብል ስናደርገው ደሲማል ዲግሪዎች ደሲማል ነምበሮችን ያስቀምጠልናል። ስለዚህ ሊሆን የሚችለው መልሱ ስፔስ ነው። ምክንያቱም ስፔስ ስናደርግ አርክጂአይኤስ ኤንቫይሮንመንት ላይቀበል ይችላል። ግን ከ10.8 ቨርዥን በኋላ ያሉት 10.8 10.9 አርክጂአይኤስ ላይ ስፔሲንጉን በራሱ ያስተካክለዋል ማለት ነው። ስለዚህ ጥያቄው ያወጣው ሰው ምናልባት ሌተስት ቨርዥኖቹን ላያውቅ ይችላል። ወይም አሁን ቅርብ ጊዜ የመጡ የጂአይኤስ ቨርዥኖች ስፔስን ይቀበላሉ። ሞስት ፕሮባብሊ የሚሆነው ካሉት አማራጮች ስፔስ ነው ማለት ነው። ቀጣዩ ጥያቄ which one of the following is not justification of under taking scientific research aim research ጋር የተያዘ ጥያቄ ነው። to take for granted complex situation and accept fraudulent claim ይሄ አይሆንም። to unlock the mysteries of nature and owning human curiosity and trust of knowledge ይሄ ትክክል ነው። ሪሰርች የምናደርገው እውቀት ለማግኘት እንዲሁም የተዘጉ ሚስጥራዊ የሆኑ ነገሮችን ለእነሱ መፍትሄ ለመስጠት ነው። to find solution of a problem ይሄ ትክክል ነው። ጥናትና ምርምር የምናደርገው በአንድ አካባቢ የሚገኝ ችግር መፍትሄ ለመስጠት ነው። to reaffirm result of previous research works አሁን በፊት የተሰሩ ሪሰርቾችንም ፕሩቭ ወይም ዲስፕሩቭ ለማድረግም እንጠቀም እንችላለን። ስለዚህ ካሉት አማራጮች ኖት ስለሚል ይሄኛው ኤ አይሆንም። አይደንቲፋይ ዘ ሮንግ ስቴትመንት አባውት ግሎባል ላንጉጅ ሞር ዛን ሃፍ ኦፍ ዘ ወርልድስ ፖፕሌሽን ስፒክ ለስ ዛን 10 ኦፍ ዘ 6000 ላንጉጅ ይህ ትክክል ነው። ግሎባል ላንጉጅ ማለት ለምሳሌ እንደ እንግሊዝኛ፣ ፈረንሳይኛ፣ ስፓኒሽ እነዚህ የኮሎኒያል ላንጉጅ የሚባሉት ቁጥራቸው ከአስር የማይበልጡ ናቸው። አብዛኛው ማህበረሰብ የሚናገረው እነዚህ ቋንቋዎች ነው። ስለዚህ ሮንግ አይደለም፣ ይሄ ትክክል ነው። ፖቴንሻል ቮካብለርስ ኦፍ ላንጉጅ ኢዝ ኢንፋይናይት ይህም ትክክል ነው። ላንጉጅ ክሬተርስ ካልቸር ባሪየር ስፒኪንግ ግሩፕ አንፋሚሊያር ቱ ላንጉጅ ስፖክን ይህም ትክክል ነው። ላንጉጅ ዳይቨርሲቲ ኦፍ ዘ ወርልድ ኢዝ ሾዊንግ አን ኢንክሪዚንግ ትረንድ ዳይቨርሲቲ እየጨመረ አይደለም በአሁኑ ጊዜ። ስለዚህ መልሱ የሚሆነው ዲ ነው። ዊች ኦፍ ዘ ፎሎዊንግ ኢዝ ኢምፖርታንት ኢንቫይሮንመንታል ኮንሲደሬሽን ኢን አርባን ኤንድ ሪጂናል ፕላኒንግ። ያው ይሄኛው አርባን ፕላኒንግ ወይም ሪጂናል ፕላኒንግ ኮርስ ላይ ወስዳችኋል። ስለዚህ ኢንቫይሮንመንታልን ኮንሲደር የሚያደርገው አርባን ፕላኒንግ እና ሪጂናል ፕላኒንግ ላይ ኢንቫይሮንመንታል ወይም አካባቢን ኮንሲደር ማድረግ ግምት ውስጥ ማስገባት ጥቅሙ ምንድን ነው ነው። ፕሪዘርቬሽን ኦፍ ናቹራል ቬጀቴሽን ይህ ትክክል ነው። ዲስትራክሽን ኦፍ ፍላድ ፕላይን አይደለም። ኮምፕሌት ድሬኔጅ ዌትላንድ ይህም አይደለም። ዲሞሊሽን ኦፍ ሞኒመንት ይህም አይደለም። መርስ ነው። ቀጣዩ ጥያቄ ሪሞት ሴንሲንግ ነው። ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኮሬክት አባውት ሪሞት ሴንሲንግ። ሪሞት ሴንሲንግ ኢዝ ዘ ሳይንስ ካፕቸሪንግ ኢንፎርሜሽን ዊዛውት ዘ አክቹዋል ኮንታክት ዊዝ ዘ ኦብጀክት ማለት ነው። ሪሞት ሴንሲንግ ሲስተም ካን ካፕቸር ዳታ አባውት አን ኦብጀክት ኤኒ ታይም ኤንድ አንደር ኤኒ ዌዘር ኮንዲሽን። ይህ አይደለም። ሁሉም ሪሞት ሴንሲንግ ሳይሆን እንደዚህ አይነት ክራይቴሪያ የሚያሟላው አክቲቭ ሪሞት ሴንሲንግ የሚባሉት ሴንሰራቸው የራሳቸው የሆነ ኢነርጂ ያላቸው ላይክ እንደ ሌዘር አይነት ወይም እንደ ራዳር አይነት ኢሜጆች ሊሆን ይችላል። ስለዚህ ኦል ስለሚለው
ለሚሆን ይህ አይሆንም። The main sources of energy for most remote sensing system is sensor itself. Most of remote sensing energy source is the sun. So the sensor is the sun. See, capture data about objects without a physical contact with the feature of interest. Remote sensing is the same thing. Object is ግንኙነት ሳይኖረን በኤሌክትሮማግኔቲክ ስፔክትረም አማካኝነት መረጃ የምንሰበስብበት ስለሆነ መልሱ ይሄ ነው። ቤዚክ ሪኳርመንት ኦፍ ሪሞት ሴንሲንግ ሲስተም ኢዝ ግሎባል ፖዚሽኒንግ ሲስተም፣ ይሄም አይደለም። ስለዚህ መልሱ ሲ ነው። ቀጣዩ ዲአዲንግራ ሳንድስቶን ሂንታሎ ላይምስቶን ኤንድ አፐር ሳንድስቶን ዌር ፎርምድ ባይ ቮልካኒክ ፕሮሰስ፣ ቢ ሴድመንቴሽን ፕሮሰስ፣ ሲ ኦሮጀኒክ ፕሮሰስ፣ ዲ ሜታሞርፊዝም ፕሮሰስ። ይሄ ሴድመንቴሽን ፕሮሰስ ነው። በነገራችን ላይ አዲንግራ ሳንድስቶን፣ ሂንታሎ ላይምስቶን እና አፐር ሳንድስቶን የተፈጠሩት ሜሶዞይክ በሚባለው ዘመን ነው። እንደሚታወቀው መሬት ከተፈጠረችበት ጊዜ ጀምሮ በአራት የጊዜ ክፋይ ትከፈላለች። ኦልደስቱ ወይም አሮጌው የጊዜ ክፋይ የምንለው ፕሪካምቤሪያን ነው። ክሪስታላይን ቤዝመንት ኮምፕሌክስ ሮክ የምንለው የተፈጠረበት ነው። ከዛ ቀጥሎ ፓሊዮዞይክ የሚባለው ዘመን ነው። ከፓሊዮዞይክ ቀጥሎ ደግሞ ሜሶዞይክ የሚባለው ነው። ሜሶዞይክ ላይ ትራሲክ፣ ጁራሲክ እና ክሪታሽየስ የሚባሉ ፔሪዶች ነበሩ። በእነዚህ ጊዜ የአፍሪካ ቀንድ አካባቢ ሰብሲድ በማድረግ ወይም መሬቱ ወደ ታች በመሰርጎዱ ወይም ዝቅ በማለቱ ምክንያት የህንድ ውቅያኖስ ወደ ምስራቅ አፍሪካ ሲገባ የመጀመሪያው አዲግራት ሳንድስቶን ተፈጠረ። ከዛ ቀጥሎ ይሄ የአፍሪካ ቀንድ አካባቢ ኢትዮጵያን ጨምሮ ሱዳን፣ ኤርትራ፣ ሶማሊያ አካባቢ ያለው አካባቢ በውሃ በተጥለቀለቀበት ጊዜ በውሃ ውስጥ በነበሩ የውሃ ውስጥ እንስሳቶች ቅሪት አማካኝነት ሂንታሎ ላይምስቶን ተፈጠረ። ከዛ በሜሶዞይክ ዘመን መጨረሻ አካባቢ የምስራቅ አፍሪካ ወይም የአፍሪካ ቀንድ አካባቢ መሬቱ አፕሊፍት በመሆኑ ወይም ወደ ላይ በመነሳቱ ምክንያት የነበረው ውሃ ወደ ህንድ ውቅያኖስ ሲመለስ አፐር ሳንድስቶን ተፈጠረ። ስለዚህ ሴድመንቴሽን ፕሮሰስ አማካኝነት የተፈጠረ ነው የሚል ነው። የመጨረሻው ጥያቄ ለዚህ ፓርት የሚሆነው ዊች ሪጅን ኦፍ ኤሌክትሮማግኔቲክ ስፔክትረም አር ዩስፉል ፎር ሪሞት ሴንሲንግ ስፔሲፊካሊ ፎር ዲቴክቲንግ ቬጅቴሽን ሪሶርስ። ከሚከተሉት የኤሌክትሮማግኔቲክ ስፔክትሩም መካከል ለቬጅቴሽን ዲቴክሽን ወይም ለእጽዋት ጥናት የሚያገለግለው ራዲዮ ዌቭ አይደለም፣ ተርማል ዌቭ። ይሄ ተርማል ዌቭ የምንለው ደግሞ ለላንድ ሰርፈስ ቴምፕሬቸርስ ሙቀትን በተመለከተ የምናጠናበት ነው። ቪዚብል የሚለው ትክክል ነው። ብሉ ከለር እና ሬድ ከለር ቬጅቴሽን ዲቴክት ለማድረግ ያገለግላል። ማይክሮዌቭ አይሆንም። ስለዚህ መልሶ ቪዚብል ነው። ከቪዚብል በተጨማሪ ደግሞ ኒር ኢንፍራሬድም ሊሆን ይችላል። ለምሳሌ ይሄ ቪዚብል የሚለውን ቀይረው ኒር ኢንፍራሬድ የሚል ቢኖር ኒር ኢንፍራሬድም ያገለግላል ማለት ነው። ዲስ ኢዝ ኦል አባውት ዘ ፈርስት ሴሽን። በሚቀጥለው ክፍል እንቀጥላለን። ቀጣዩን ክፍል ወደ 34 ጥያቄ የሚደርሱ ወይም ወደ 33 ጥያቄ የሚደርሱ ሰርተናል። ቀጣዩን ወደ 60 የሚደርሱ ጥያቄዎች በሚቀጥለው ክፍለ ጊዜ እለቃለሁኝ። እንግዲህ የላይክ ኮሜንት፣ ሼር እንዲሁም ሰብስክራይብ የሚያደርገው ሰው መጠን የሚጨምር ከሆነ እለቃለሁ። ድካም ከሆነ ግን ቀጣዩን ቪዲዮ ላለቀው እችላለሁ ማለት ነው። ስለዚህ ሰብስክራይብ እንድታደርጉና ለጓደኞቻችሁ እንድትጋብዙ በወንድማዊ ፍቅር ጠይቃችኋለሁ። አይሆፕ እንደማታሳፍሩኝ ተስፋ አድርጋለሁ። መልካም ጊዜ። ቀጣዩን ቪዲዮ ሪያክሽናችሁን አይቼ እለቀዋለሁ ማለት ነው።